የተወደዳችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? እንኳን ለእመቤታችን ቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት በሰላም አደረሳችሁ። ባለፈው ሳምንት የሙአ ተዋህዶ መልእክት ቁጥር 4 ቤተክርስቲያንን የሚያጠቁ አካላት ፍልስፍናና እይታ ምንድነው በሚል ማጠንጠኛ ርዕስ የተዘጋጀውን በክፍል 1 አቀርበንላችሁ ነበር። ዛሬም ከባለፈው የቀጠለውን ክፍል 2 ይዘንላችሁ ቀርበናል። እስከ መልእክቱ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከተባዛ በኋላ በአሳፋፈር በቋንቋ በቦታ በመሰብሰቡ ያ ስብስብ ከዛኛው ስብስብ ወይ በልጣል ወይ አንሳል ወይ ክፉ ነው ወይ ደግ ነው ወይ ጀግና ነው ወይ ፈሪ ነው ብለው ሰውን በቡድን የሚያስቡ ሰውነቱን ማያከብሩ ብቻውን መቆም የሚችል እግዚአብሔር አምሳል የሆነ አምሳልነቱን ግን የሚገልጠው ለሌሎች ሰዎች በሚያረጋው ለሌሎች ሰዎች በመኖሩ ነው በርግጥ። ስለዚህ በማህበረሰብ ውስጥ ሰው ይገለጣል። የሰው ክብሩ ቅድስናው ለእልናው ሐምሳለ እግዚአብሔርነቱ ሌሎች ሰዎች ባሉበት ነው የሚገለጠው ለብቻው አይደለም። አዎ ለብቻው ተጋድሎ ከሰይጣን ተጋድሎ አሸንፎ እግዚአብሔር ጸጋ ሊቀበል ግን ሰው ከሰው ጋር ሲኖር ነው ሰውነቱ የሚገለጠው። ይሄንን በማበላሸት ቡድን ከቡድን ይበልጣል የሚሉ በቡድን የሚያስቡ የሐሳብ ብዝሃነትንም የሚቃወሙ ፍጹም የሆነ ሃይማኖትን ለራሳቸው ቡድን ካልተስማማ ሃይማኖት አይደለም የሚሉ በሽተኞች ኦርቶዶክስን ይጣሏታል። እነዚህ ደዌኞች ናቸው። እግዚአብሔር ይማራቸው ማለት ይገባል። ሰባተኛውና የመጨረሻው አሁን ያለው ቡድን ይሄ ነው። ይሄ ፖለቲካ ነው። ኦርቶዶክስን የሚያስተላው አሁን ያለው ይሄ እገሌ የሚባል ቡድን ድሮ ይሄን ቡድን ያስገኘ የድሮ ቤተሰቡ ቡድን በሌላ ቡድን ተጎድቶ ነበር። ስለዚህ አሁን ያለው ቡድን አክሷይ ከነበረው ማህበረሰብ የተገኘውን ያሁኑን ቡድን ትውልድ በመጉዳት መበቀል አለበት የሚሉ በትርክት የሚኖሩ በፋክት በእውነት መመላለስ የማይችሉ በቅዠታዊ ምናብስ በፈጠሯቸው ሐሰተኛ ሪዮትና ትርክት የሚመላለሱ ሰዎች ኦርቶዶክስን ይጣሏታል። ለምን? ኦርቶዶክስ የታሪክ መዝገብ ነች። ሐሰትን ምስክር ሆና ምታጋልጥ ስለሆነች ሁሉ ነገር በጽሑፍ አላት። ሁለተኛ መመዘኛው እግዚአብሔር አስተምሮ ነው። ሰውን ሁሉ አንድ አርጋ ሰው እኩል አድርጋ ሰው እግዚአብሔር አምሳል ነው ብላ። ስለዚህ ለቡድን አትመችም። ቡድንም ከሆነ በክርስቶስ የወይን ግንድን ላይ እንዲሰበሰብ ነው እንጂ ቅርንጫፍ እንዲሆን እንጂ ሌላ ምሰሶ ሰብአዊ ምሰሶ አትተክልም። የሰው መሰብሰቢያው ምሰሶ ሪፈረንሱ ክርስቶስ ነው ትላለች። ስለዚህ ለቡድን አትመችም። ስለዚህ ይጣሏታል። ኦርቶዶክሳውያን ይሄን ሰባቱን የሚጠሉንን ኦርቶዶክስን አስተምሮዋን የሚጠሉ አስተምሮዋን የሚጠሉ የአስተምሮዋን አምነው የሚኖሩትን ሰዎች ይገላሉ፣ ያሳድዳሉ፣ ያደህያሉ፣ ያፈናቅላሉ። አንድ በዚህ አስተምሮ ላይ የተመሰረተውን የቤተ ክርስቲያን መዋቅር ያፈርሳሉ፣ ያዳክማሉ። ሶስተኛ በዚህ እምነት ውስጥ የሚኖሩ ሰዎችን ለዚህ ለሰባቱ ሐሳቦች ስለማትመች ስማቸውን ያጠፋሉ፣ ይከሷቸዋል፣ ሲጎዱ ፍትህ ይነሷቸዋል፣ ጎጆዎቻቸውን ለፍርድ ለፍትህ ያቀርቡላቸው እና ምን እናርግ መፍትሄ ብዬ ነው የማስበው። የመጀመሪያው መፍትሄ አጽራረ ክርስትና አስተሳሰቦችን ከላይ ያነሳኋቸውን ሰባቱን ዘርዝሮ መርምሮ መረዳት ነው። የመጀመሪያው አጽራረ ክርስትና አስተሳሰቦችን መረዳት። የነዚህ አስተሳሰቦች ምንጭ በአገር በቀል ከአገር በቀል አስተሳሰብ እዚሁ የበቀለ አለ። ከውጪ በትምህርት ስም በሚዲያ በስልጣኔ ስም የመጣ አለ። እነዚህን ዘርዝሮ በማወቅ ለነዚህ እውነተኛ ምላሽ
ለመስጠት መዘጋጀት የነዚህ ሐሳቦች ሐሳብ ዝም ብሎ በራሱ አይጎዳም ሐሳብ የሚጎዳው በሰው ልቦና አድሮ ሰውየውን ቀይሮ ወደ ሥራ ሲገባ ነው ሌላን ሐሳብ የሌላ ሐሳብ ተሸካሚ መግደል ማሳደድ ማጥፋት ስለሚጀምር ሐሳብ በልቦና አድሮ ቁርጥሊና ሆኖ ወደ ተግባር ሲቀየር በተለይ መዋቅር ሥርዓትና ድርጅት ሲሆን በፖሊስ በደህንነት በሚዲያ በስልጣን የሚወከል አስተሳሰብ ስሁት ከሆነ እውነትን ለማጥፋት አይኑን ጨፍኖ ገዳይና አሳዳጅ ስለሚሆን መጀመሪያ ይሄን በትክክል ማን ምን እንደሆነ ማወቅ ፍልስፍናውንም የፍልስፍናውንም ግብ ሁለተኛ እነዚህ በስተት አስተኛ የሆኑ ሰዎች በስተት ነው አስተኛ የሆኑት በስሁት አስተምሮ ነው አስተኛ የሚሆነው ሰው ፈልጎ አስተኛ አይሆንም ሰው እስቲ ዛሬ ልዋሽ ብሎ አያቀድ ውስጡ የተማረው ኡነት የመሰለው ነገር ያስዋሽዋል ክፉ ያሰራዋል እንጂ እስቲ ኑ ዛሬ ሰው ንግደል ኑ ዛሬ ሰው እናጥፋ ብሎ ዝም ብሎ ጤናማ ሰው አይነሳ ውስጡ ያለው ሐሳብ ስለሆነ የሚጎዳው ለሐሰተኛው ትምህርት ሰውን ክፉ ድርጊት እንዲፈጽም ላደረገው አስተምሮ ኡነተኛ የክርስቶስ ቃል ማድረስ ማስተማር መሞገት ሐሰትን መርታት ይሄን ሰው ሁሉ በአቅሙ ማድረግ አለበት ክርስቲያን የተባለ ሁሉ ሐሰትን እንደየደረ በየደረጃው በግለሰብም በተቋምም በስርዓትም በፖሊሲም በትምህርትም በሚዲያም ሆነ ሐሰትን አለመታገስ ስሁት ሪዮትና ሐሰተኛ አስተሳሰቦችና ንግግሮች በልቦና አድረው ቡድን ፈጥረው መዋቅር ሆነው ሰው ማጥፋት ስለሚጀምሩ ሐሰትን በየለቱ በየሰዓቱ በየቦታው መሞገት አለማስመሰል እንጀራዬ ነው ደሞዜ ነው የት ልኑር እያሉ አለማስመሰል እነትን የክርስቶስ እነትን ለሰው ልጅ መንገር ሶስተኛው መፍትሄ በክፉ ሐሳባቸው ላይ የተመሰረተ ነውረኛ እና ክፉ ድርጊት ሲፈጽሙ እነዚህ ሰዎች ተምረው እስኪተካከሉ ተሞግተው እስኪረቱ ጥፋታቸውን አያቆሙ እስኪረቱ ዝም ብሎ መቀመጥ ደግሞ ጥፋትን መጋበዝ ነው ስለዚህ ለክፋት የሚዘረጋ እጃቸውን የሚይዝ ዝግጅት አቅም ማበጀትና መከላከል አይ ተምረው እስኪመለሱ ብዙ ሰው ያጠፋሉ አስተማሪውን ራሱ ምላስ ይቆርጣሉ ስለዚህ እጁን ይዞ ለማስተማር አቅም ይፈልጋልና እነተኞች አቅም ማበጀት አለባቸው የሐሰተኞችን ክፉ እጅ ይዞ እነተን መልሶ ለማስተማርና እነሱንም ከራሳቸው ጥፋት ለማዳን ሌላ አጥፍተው ከእግዚአብሔር ከመለዩ ሰውንም ሳያጠፉ እነተም አግኝተው ዘላለም ሕይወት እንዲወርሱ በስሁት ሪዮት በሐሰተኛ ትርክት በክፉ ምኞት ታውረው ተደራይተው ሥርዓት ፈጥረው ሌላውን የሚያጠፉ ሰዎችን እጅ ይዞ ወደ እነት እንዲመለሱ ለማስተማር አቅም ያስፈልጋል አቅም የመያዝ አቅም የመከላከል አቅምና የማስተማር አቅም ስለዚህ ክርስቲያን ሁሉ በእያለበት በአቅሙ ይሄን አቅም ለማጎልበት መሮጥ መፍጠን አለበት አራተኛው መፍትሄ በክፉ ኢክርስቲያናዊ በክፉ ኢክርስቲያናዊ ሪዮትና ሐሰተኛ ትርክት የተበከለውን ትውልድ በፍጥነትና በትጋት ለመፈወስ ኦርቶዶክሳዊ ክርስቲያን የተባለ ሁሉ እኔ አይመለከተኝም ሳይል የክርስቶስን እውነት የመመስከር ግዴታ አለበት ይሄ እኔ አይደለም የምለው ወንጌል ክርስቶስ ሐዋርያቱን አስተምሮ ከጨረሰ በኋላ አዎ በመስቀል ተሰቅሎ ወደ ሰማይ አርጎ በአባቱ ቀኝ ከመቀመጡ አስቀድሞ የሰጠው ትእዛዝ አለ እናንተ ክርስቲያኖች ጨው ናችሁ ለአልጫው ዓለም ጨው ናችሁ ለጨለማው ዓለም ብርሃን ናችሁ ሂዱና ሰውን ሁሉ በአብ ወልድ መንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁን ያስተማራችኋቸው ደቀ መዛሙርቶቼ አድርጉ ማለት በእውነት እንዲኖሩ አንዱ ለሌላው በመስቀል ላይ እንዲውል እኔን እንዲመስሉ አድርጓቸው ይሄ ትዛዝ ነው ስለዚህ ክርስቲያን የተባለ ሰው በአድርባይነት እኔ አይመለከተኝም ዘመኑን ዝቅ ብሎ ማለፍ ይሻላል እንደ እባብልህ እንደ እርግብ የዋሁኑ ተብሏል በሚል ፍርሃትህን በመደበቅ እውነት ሳንናገር ጨውና ብርሃን ሳንሆን በመቅረታችን እግዚአብሔር እንደ ካድን ይቆጠራል እነተን አለመስከር ክደት ነው ታዲያ ክርስቶስ የምመሰክርለት እሁድ ብቻ ነው መንገድ ላይ ስንነዳ ስንናገር ስንፈርድ ስንሰራ ስንለብስ ስንበላ ስንጠጣ ስናስተምር ስንራመድ
በዚህ ሁሉ ለክርስቶስ መስከረ አለብን። በዚህ መስከረነት የጨለሙ አእምሮችን እናበራለን ማለት ነው። እና ለክርስቲያኖች ይሄ መስከረነት ግዴታቸው ነው። ይሄ መመጨረሻው ማሳሰቢያ ኦርቶዶክሳውያን ክርስቲያኖች እስካሁን ከደረሰብን ጥፋት እና ያጥፊዎቻችን ሰባቱ ፍልስፍናዎች ልብ አድርገን ማረግ ያለብን እንደ መፍትሄ ማንም ክርስቲያን ኡነትና ጉዳይን እንጂ ግለሰብና ጀግናን ከመከተል መጣቀብ አለበት። ክርስቲያን የሆነ ሰው ክርስቶስን ነውሚከተለው። ወደ ክርስቶስ የሚያመለክቱ ወንድሞቹን እህቶቹን ጳጳሳቱን ካህናቱን ቢከተል ወደ ክርስቶስ እስከወሰዱት ብቻ ነው። ከዛ መንገድ ወልፍጥ ያለ የወጣ ሁሉ ድሮ ዝነኛ ስለሆነ ጀግና ስለሆነ ትልቅ ስለሆነ ሀብት ስላለው ንግግር ስለሚችል ማንም ሰው ከተከተለው ከክርስቶስ የተለየ ነው። እኛም እንከተለው ጉዳይንና እውነትን ነው። ጉዳዩ ወደ እውነት የሚወስድ ከሆነ ያ ጉዳይ እስኪፈጸም እንሰራለን። ትምህርቱ ክርስቶሳዊ ሰው ከሆነ እሱን ልንኖረው እንኖራለን። ግለሰብን አናነክስም፣ ቡድንን አናነክስም፣ ዘማሪ አናነክስም፣ ሰባኪ አናነክስም፣ ግለሰብ አናነክስም። ወደ ክርስቶስ የሚወስዱን ግን ምን እናደርጋለን? እናከብራለን፣ እንጠብቃቸዋለን፣ እንከተላቸዋለን። ጉዳዩን ከጣሉትና ሌላ ጉዳይ ላይ ከተሰማሩ ጠላታችን ናቸው ስል የእውነት ጠላት ናቸው፣ የክርስቶስ ጠላት ናቸው። የክርስቶስን መንጋ ወደ ሌላ መንገድ ሊወስዱት የወሰኑ ምንደኞች ናቸው፣ ቅጥረኞች ናቸው፣ ዘረኞች ናቸው፣ ባንዳዎች ናቸው። ስለዚህ የግለሰብ ጀግና የለንም። የጉዳይና ወደ ክርስቶስ የሚወስደንን መንገድ ብቻ ነው የኛ ጀግንነት። እና በህይወት ያለ ሰው ደግሞ ይወድቃል፣ ይነሳል። ዓለምን ድል ነስተው እኔ ክርስቶስን እንደምመስል እኔን ምሰሉ ያሉትን እነ ቅዱስ ጳውሎስን እንከተላለን እንጂ በዚህ ዘመን በገንዘብ በዘመድ በዘር ሊገዛ የሚችል በዝና ሊታለል የሚችልን ደካማ የሰው ልጅ ጉዳያችንና ክርስትናችንን ትተን ሰው ስንንከባከብ አንውልም። ስለዚህ ሁላችንም በክርስቶስ አንጻር ለጀግንነት ነው። እግዚአብሔር ይስጥልን። የተወደዳችሁ ቤተሰቦቻችን፣ መምህር ፋንታሁን ዋቄ ቤተ ክርስቲያንን የሚያጠቁ አካላት ፍልስፍናና እይታ ምን እንደሆነ የሚያስረዳውን የሙአ ተዋህዶ መልእክትን ነበረ ያቀረቡላችሁ። መልእክቶቹን ለሌሎች በማካፈል ክርስቲያናዊ ኃላፊነታችንን እንደምንወጣ ተስፋ እናደርጋለን። አዳዲስ ቤተሰቦቻችንም ዝግጅቶቻችን በሚለቀቁበት ጊዜ በቀጥታ እንዲደርሷችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑም እንጋብዛለን። በሌላ ዝግጅት ተመልሰን እስክንገናኝ ቸር ያክርመን። ዛሬም እንደ ሁል ጊዜው በህብረት እንቁም እንላለን። እግዚአብሔር አምላክ አገራችንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።